Hi guys, welcome to this channel. በባለፈው እንዳየነው እንግዲህ ፋይላችን HTML ፋይላችን ኮድ ብናደርግበት VS ኮድ Visual Studio ኮድ እንደሆነ አይተናል። አሁን ከባለፈው የቀጠለ ቪዲዮ አለን። ከባለፈው የቀጠለው ቪዲዮ እንዴት አድርገን ፋይል ኦፕን እንደምናደርግ ፎልደር ኦፕን እንደምናደርግ አይተናል። ስለዚህ አሁን እዚህ ጋር ኦፕን ፎልደር ልበለው። ፎልደሬ ዴስክቶፕ ላይ ነው የተቀመጠ የኔ ፎልደር። ዴስክቶፕ ላይ ሄጄ እፈልግና ያገኘሁት HTML ቱቶሪያል የሚለው ኦፕን አደርገዋለሁ። እዚህ ከከፈትኩ በኋላ እንግዲህ እንደምታዩት እዚህ ጋር ዌልካም ፔጅ አለው። ይህ ዌልካም ፔጅ ለአሁን ስለማያስፈልገኝ ዘጋዋለሁ። እኔ የምፈልገው ምንድነው HTML ቱቶሪያል የሚለው ፎልደር ነው። ሴን HTML ቱቶሪያል ከሚለው በታች ምን አለ? አድ ፋይል አለ። ይሄን ፋይል ክሊክ በማድረግ ከፍተዋለሁ። እንግዲህ ይሄ ፋይል ይሄ ይመስላል እንደምታዩት። በባለፈው እንዳየነው እዚህ ጋር ጫፍ ላይ መጀመሪያው ላይ ምን ጨምርበት ምንድነው HTML ቨርዥን 5 መሆኑን የምናውቀው በምንድነው ዶክ ታይፕ HTML የሚል ካለው ብቻ ነው። ይሄ ካለው ቨርዥን 5 እንደሆነ ግልጽ ይሆንልናል ማለት ነው። ስለዚህ ቀጥለው የምናደርገው ምንድነው HTML አሁን ይሄ ዶክ ታይፕ HTML የሚለው ባንጽፍለት ችግር የለውም። ግን ኮምፓይለራችን ቨርዥን 5 እንደሆነ እንዲረዳን ዶክ ታይፕ HTML የሚለው ማካተት የግድ ይለናል ማለት። ስለዚህ HTML ፋይሎች ሁሉ HTML በሚለው ታግ ኦፕን ይደረጋሉ፣ HTML በሚለው ታግ ክሎዝ ይደረጋሉ። ማንኛውም ፋይላችን ከዚህ ውስጥ ነው የሚገባ ማለት ነው። ስለዚህ ይህ HTML ሁለት በዲ አለው፣ ሁለት ፓርት አለው። አንደኛው ሄድ ነው፣ ሁለተኛው በዲ ነው። ሄድ የሚባለው ከመጀመሪያ የዌባችን ምን ሊሆን ይችላል? ስሙ ሊሆን ይችላል። ሄድ ለሚቀመጠው ማለት ነው። የብራውዘራችን ወይ ደግሞ የዌባችን ስም ታይትል ሄድ በሚል ውስጥ ታይትል ውስጥ ይቀመጣል ማለት ነው። ሌላው HTML በዲ የሚባለው በብራውዘራችን የሚቀመጠው ማንኛውም ቴክስት፣ ማንኛውም ኢሜጅ፣ ማንኛውም ቪዲዮ፣ ማንኛውም አኒሜሽን ሁሉ የሚቀመጠው ምን ላይ ነው? በዲ ውስጥ ነው። ለምሳሌ በባለፈው እንዳየነው እዚህ ጋር ምን አለ? ይሄ ሄድ 1 የሚል አለ። H1 this is my first HTML ኮድ ይላል። እንግዲህ ይሄ ራን አድርገን እንየው። በባለፈው ካየነው ነው ራን አድርገን እንየው። ራን የምናደርገው የት ላይ ነው? ብራውዘራችን ላይ ነው። ዜን ብራውዘር ዲፎልት ብራውዘር ሊኖረን ይችላል። እኛ በፈለግነው ብራውዘር መክፈት እንችላለን። ዜን መጀመሪያ ፎልደሩ ላይ እንሄዳለን፣ እንከፍተዋለን ፎልደሩ። እዚህ ጋር ፎልደሩ ዜን ዲፎልት ብራውዘራችን ለምሳሌ አሁን ማይክሮሶፍት ኤጅ ነው ያለ። እኔ በብራውዘር በክሮም እንዲከፍትልኝ ከፈለኩ ራይት ክሊክ አድርጌ ኦፕን ዊዝ የሚለው ከፍታለሁ። ዜን ክሮም እንግዲህ እንደምታዩት እዚህ ጋር ምን ይላል? this is my first HTML ኮድ ይለናል። this is my first HTML ኮድስ። ስለዚህ ይህ ካለ አሁን የምናየው ዛሬ በHTML ኮድ ስንጽፍ ጽሁፋችን ምን እናደርገው እንችላለን? ፓራግራፍ። አሁን ሄድ የሚባለው ምንድነው? እሺ እንቀጥል ቪዲዮአችን። አሁን እንደምታዩት በባለፈው እንዳየነው H1 H2 H3 H4 H5 6 እያልን እስከ 6 አይተናል። ስለዚህ አሁን የነዚህ ልዩነቶች የሁለቱ አንግል እዚህ የምታዩት H1 ከH2 በምን ያህል ይበልጣል የሚለው H1 ሄደር ነው፣ ሄድ 1 ነው። H2 ደግሞ ሄድ 2 ነው። H1 ሄድ 1 H2 ሄድ 2። ስለዚህ H1 ከሄድ 2 በሳይዝ የታለቀ ነው፣ ደመቅ ያለ ነው። H3 ስንጽፍም እንደዚህ እየቀነሰ እስከ H6 ይሄዳል ማለት ነው። ግን ከዚህ ጋር እንድትይዙልኝ የሚፈልገው ፓራግራፍ ብንጽፍ ፒ ብለን በዚህ መካከል ጽሁፍ ብንጽፍ this is my first HTML ኮድ ብለን ጻፍን ከነዚህ ከላይኞቹ በሳይዝም በምንም ይለያል ማለት ነው። ዜን ሪፍሬሽ እናድርገውና እንየው። እንግዲህ እንደምታዩት ከመጀመሪያ ያሉት ሄደር ስለሆኑ ኖርማል ጽሁፎች እስካልሆኑ ድረስ በሳይዝ ተለቅ ያሉ ናቸው። የታችኛይቱ የምናያት ግን ምንድናት? ኖርማል ጽሁፍ የሆነች ስለሆነች በሳይዝ ትንሽ ናት። እቺ ምን ተብላ ትጠራለች? ፓራግራፍ ተብላ ትጠራለች ማለት ነው። ስለዚህ አሁን እዚህ ሁለተኛ ፓራግራፍ እንጻፍ ብንል እንጻፍ ፒ ፓራግራፍ this is brothers computer ብለን ጻፍን። ሁለተኛ ፓራግራፍ ሪፍሬሽ እናድርገው። ብራውዘራችን ይመጣል። ጽሁፋቸው ምንድነው? ተመሳሳይ ነው። በሳይዝ ከፍ እና ዝቅ አድርገን በመጻፍናቸው ሳይሆን በሳይዝ ተመሳሳይ ናቸው። ስለዚህ አሁን እዚህ ጋር እነዚህ ሁለት ፓራግራፎች የጻፍናቸው ፓራግራፎች አንደኛ ሳይዛቸው ከፍ እንዲሉ ከፈለግን
በስታይል ከፍ ማድረግ እንችላለን። ከለራቸው መቀየር ብንፈልግ ከለራቸው ስታይል ገብተን መቀየር እንችላለን። አሁን ማየት የፈለግነው ግን እነዚህ እንዴት አድርገን ቦልድ ማድረግ እንችላለን፣ ቴክስቱ እንዴት አድርገን ማርክ ማድረግ እንችላለን የሚለው ምና ይሆናል። ለምሳሌ የመጀመሪያው እንይ this is my first HTML ኮድ የሚለው ምን ማድረግ ፈለግኩኝ? ቦልድ ማድረግ ፈለግኩኝ። ቦልድ ማድረግ ከፈለግኩኝ ደግሞ ምንድነው መጠቀመው? ቢ የሚል ታግ መጠቀም አለብኝ ማለት ነው። ዜን ቢ ኦፕን ኤንድ ክሎዝ ታግ አለው። ይሄን ኦፕን ታግ ከመጀመሪያ ከግራ አደረገዋለሁ። ክሎዚንግ ታጉ ደግሞ ከቢ በፊት ማነው ከፓራግራፉ ክሎዚንግ ፓራግራፍ ታግ በፊት እዚህ ጋር አስቀምጣታለሁ። እዚህ ለምሳሌ ሴቭ አድርገን እንየው። ሴቭ እናድርገውና እንየው ምንድነው የሚለው? ፓራግራፍ ኦፕን ታግ አለው። ዜን ቢ ይሄው እዚህ ጋር እንደምታዩት ቢ ኦፕን ታግ አለው። ማን ይቀድማል ደግሞ? ቢ ክሎዚንግ ታግ አለው፣ ፓራግራፍ ክሎዚንግ ታግ አለው። ስለዚህ ብራውዘራችንን እንሄድና ይሄ ጽሁፋችን this is brothers this is my first HTML የሚለው ቦልድ መሆኑን ቼክ እናድርገው። አይው እንደምታዩት ምን ሆኗል? this is my first HTML ኮድ የሚለው ምን ሆኗል? ቦልድ ሆኗል ማለት ነው። አይው እንግዲህ እዚህ ጋር እንደምታዩት የሆነ ስህተት አለ። ሁለቱም ላይኖች ሁለቱም ፓራግራፎች ምን አድርጓቸዋል? ቦልድ አድርጓቸው። ስህተታችን የት እንደሆነ እንየው። አይው እዚህ ጋር እንደምታዩት ስህተታችን እቺኛዋ ሁለት ግሬተር ዛን የሚል አንግል ብራኬት አድርገንባታል። ከዚህ ከመጨረሻ ደግሞ ቢ ምን ያስፈልጋታል? ግሬተር ዛን የሚል ክሎዚንግ ታግ ያስፈልጋታል። ይሄ አሁን ትክክለኛ ጽፈናል። ሴቭ እናድርገውና ብራውዘራችን ሄደን ሪፍሬሽ እናድርገው ብራውዘራችን ዜን አይው እንደምታዩት የመጀመሪያ ላይናችን ብቻ this is my first HTML ኮድ የሚለውን ምን ሆኗል? ቦልድ ሆኗል ማለት ነው። ቀጣይ ያለው ምን ማድረግ ፈለግኩኝ? ማርክ ማድረግ ፈለግኩኝ። ጽሁፉ ማርክ የተደረገ መስመር የተደረገበት ወይ ደግሞ የሆነ በከለር ማርክ የተደረገ ማድረግ ፈለግኩኝ። ዜን ይሄ ደግሞ ምንድነው ማድረገው? የራሱ የሆነ ምን አለው? ታግ አለው። ኦፕን ኤንድ ክሎዝ ታግ ያለው አለ። ዜን ማርክ የሚል ታግ አለ። ይሄ ማርክ የሚል ታግ ኦፕን ኤንድ ክሎዝ ታግ አለው። ይሄ ኦፕን ኤንድ ክሎዝ ታጉ ምን አደርገዋለሁ? ከመጀመሪያና ከመጨረሻ አደርገዋለሁ ማለት ነው። ይሄ እንደምታዩት ይሄው እዚህ ጋር ምን ያስፈልጋል? this የሚል አለ። ይሄ ብራዘርስ ኮምፒውተር እዚህ ጋር ፒ ከምትለው ጋር ምን ማድረግ አለብኝ? ማርክ የሚለው ክሎዚንግ ታጉ ማስቀመጥ አለብኝ። ስለዚህ ብራውዘራችን ሄደን እንየው። ይሄን ጽሁፍ ሪፍሬሽ አድርገን እንደምታዩት እንግዲህ በቢጫ ከለር ማርክ ተደርጓል ጽሁፋችን ማለት ነው። ይሄኛው ጽሁፋችን ማርክ ለማድረግ ምንጠቀመው ታግ ምን ይባላል? ማርክ ታግ ይባላል። ኦፕን ኤንድ ክሎዚንግ ታግ አለው ማለት ነው። እሺ አሁን እንግዲህ አይተነዋል። ይሄ ማርክ የተሰኘው ጽሁፋችን ማርክድ አድርጎ እንደሚያሳይ ሶስተኛ ፓራግራፍ እንጨምር። ፓራግራፍ 3 ምን እንበለው? ኦኬ this is ኢታላይዝድ ኢታሊክ ማድረግ ነው የፈለግነው። ኢታላይዝድ ቴክስት ነው ያልነው ነው። ይሄ ቴክስት ኢታላይዝድ መሆኑ ምናሳየው ኢታላይዝድ ምናደርገው ምን በመጠቀም ነው? አይ የሚለው ታግ በመጠቀም ነው። ግን አይ የሚለው ታግ እንጠቀምና አይ የሚለው ታግ ምንድነው? ይሄ አይ የሚለው ታግ እንደዚህ አድርገን ማስቀመጥ አይደለም የሚያስፈልገው። ከጽሁፋችን ክሎዚንግ ታጉ በምን መምጣት አለበት? በቀኝ ገጥ መምጣት አለበት። ኦፕን ታጉ ደግሞ በግራ ገጥ መምጣት አለበት። ዜን ክሎዝ ታጉ ከጽሁፋችን በስተግራ ነው እናደርገው። አይው በስተግራ እናደርገው ነው። አይው እዚህ ጋር እንደምታዩት ኦፕን ታጉ ከግራ ክሎዚንግ ታጉ ደግሞ ከቀኝ። ሴቭ አድርገን ብራውዘራችን ሪፍሬሽ አድርገን ቼክ እናድርገው። እዚህ ጋር ጽሁፉ አልመጣም። አይው ኢታላይዝድ ሆኗል። ይህ ኢታላይዝድ ነው፣ ግን ኢፌክቱ ለማየት መጀመሪያ ኢታላይዝድ ሳይሆን እንየው እስኪ። ኢታላይዝድ ሳይሆን እንየው። ጀስት አይው ኢታላይዝድ አላደረኩትም። አሁን አይ የሚለው ታግ ቀንሼዋለሁ እንደምታዩት። ዜን ኢፌክቱ ለማያያት አይው this is ኢታላይዝድ ቴክስት ይላል። ኢታላይዝድ አልሆነም። ዜን ኢታላይዝድ መሆኑ ቼክ ለማድረግ ምን ነው የምናደርገው? ኢታላይዝድ የሆነውን ጽሁፍ ለማየት እዚህ ጋር ክሎዚንግ ታጉ እንጻፈው /i then close ታጓ እዚህ ጋር አለች። ኦፕን ታጓ ደግሞ ከመጀመሪያ እዚህ ጋር እንጻፋት ለየብቻ መጻፍ ስለምንችል አይው እንደምታዩት እንግዲህ እዚህ ጋር ኦፕን ታጉ ደግሞታል። ክሎዚንግ ታጉ አይው this is ኢታላይዝድ ቴክስት የሚለው ብራውዘራችን ላይ ኢፌክት አለው የለውም የሚለው ኢታላይዝድ ካደረግን ታጓ ተጠቀምን በኋላ እንየው።
ይሄው እንደምታዩት ተቀይሯል ኢታላይዝድ። ቀጣዩ የምናየው ምንድነው የሚሆነው ጽሁፋችን እንዴት አድርገን ስትሮንግ ማድረግ መቻል አለብን። እንግዲህ ቦልድ እና ስትሮንግ ጀስት የተወሰነ ልዩነት ሊኖረው ይችላል ግን አብዛኛው ተመሳሳይ ነው። ምንድነው የምናደርገው ስትሮንግ የሚል ምን አለ ታግ አለ። እነዚህ ጋር ስትሮንግ የሚለው ታግ በመጠቀም ጽሁፋችን በዚህ ስር ስናስገባው ጽሁፋችን ጀስት እንደ ቦልድ ደመቅ ብሎ ጠንከር ብሎ ነው የሚታየው ማለት ነው። this is brothers computer የሚለው ከታች ያስቀመጥኩት ምን ይሆናል እንግዲህ ስትሮንግ ይሆናል። እዚህ ጋር መርሳት የሌለብን ፓራግራፍ ማለት መቻል አለብን። ፓራግራፍ ማለት መቻል አለብን። ግን ፓራግራፉ ክሎዚንግ ታጉ ዳር ላይ መምጣት መቻል አለበት። በዳር እናደርገዋለን። እንደምታዩት እዚህ ጋር ኦፕንም ክሎዚንግ ታጉ አስተካክለናል። ሪፍሬሽ አድርገን ነው ይሄው እንደምታዩት እንግዲህ ከመጀመሪያው የምታዩት this is my first html code የሚለውና this is brothers computer የሚለው ሁለቱም ምን ሆኗል ደመቅ ብሎ ስትሮንግ ሆኖ ይታያል ማለት ነው። ዜን ቦልድ እና ስትሮንግ ጥቅማቸው ተመሳሳይ ነው። ልዩነቱ ምንድነው? ኮድ ነው ልዩነቱ ማለት ነው። እዚህ ጋር የመጨረሻ ምናያት ምንድነው የምትሆነው ኢምፋሳይዝ የምትላለች። ኢምፋሳይዝም በተመሳሳይ ምንድነው የሚሆነው ፓራግራፋችን እንጽፋለን ጀስት ኮፒ ፔስት እናደርገው ደግመን ከመጻፍ then ውጤቱን እናየዋለን። እንግዲህ ኮፒ ፔስት አድርገናል። እዚህ ጋር ምንድነው የሚገባው ኢምፋሳይዝ ነው። ምንድነው የምናደርገው አጓ em ብቻ ነው የምትሆነው ማለት ነው። em ኤምፋሳይዝ ነች። ለምታዩት ይሄን ይመስላል። እዚህ ጋር መጨረሻ ደግሞ ስትሮንግ የሚለውም በተመሳሳይ em ብለን እንቀይረዋለን። em then this is brothers computer ይላል። ይሄም ኤምፋሳይዝ እንደሆነ ቼክ ማድረግ መቻል አለብን። እዚህ ጋር እንመጣና ይሄው እንደምታዩት እንግዲህ ከባን ጋር ተመሳሳይ ነው። ከኢታሊክ ጋር ተመሳሳይ ኤምፋሳይዝ እና ኢታሊክ ተመሳሳይ ጥቅም ነው ያለው። በተወሰነ ነገራቸው መለያየት ካልቻሉ በቀር ተመሳሳይ ናቸው። ይህ HTML ታግስ ይባላል። እስካሁን ያየነው ከመጀመሪያው ምን አይተናል? ቦልድ አይተናል። ቀጥለን ማርክ አይተናል። በሶስተኛ ደረጃ ኢታሊክ አይተናል። በአራተኛ ደረጃ ስትሮንግ ቴክስታችን እንዴት አድርገን ጠንከር ያለ እይታ እንዲኖረው ማድረግ እንችላለን። አራተኛም ኤምፋሳይዝ የሆነ የተለየ ለአይን ሳቢ አድርገን መጻፍ እንደምንችል አይተናል። ቻናሉን ለማበረታታት ሳብስክራይብ ማድረጋችሁን አትርሱ። ቴንኪው በጣም ነው አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ያብዛልኝ።